ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዛሬው ቪዲዮ ደግሞ ሆልዌይ ቴብላችንን እንዴት በቀላሉ ዲኮር ማድረግ እንደምንችል የተወሰኑ አይዲያዎችን ይዤ መጥቻለሁ። ከኔ ጋር አብረን እንቆይ። እሺ ተመልካቾቼ እዚህ ጋር የጻፍኳቸው ሊስቶች ለማስዋቢያነት የተጠቀምኳቸው ናቸው። ሆልዌይ ቴብል ብዙ ጊዜ በር አካባቢ ነው የሚቀመጠው። ወደ ውጭ ስንወጣ ወይንም ደግሞ ውለን ስንመለስ ወደ ቤታችን ስንገባ ሁሌ ይዘናቸው የምንሄደውን ቁልፍ፣ ዋሌት፣ ስልክም ሊሆን ይችላል እንዲሁም የመሳሰሉ ነገሮችን እቃዎችን የምናስቀምጥበት ቦታ ነው። እንግዲህ ይሄን ቪዲዮ አይታችሁ ኢንስፓየርድ ናችሁ ማሳመር ለምትፈልጉ አጥብቄ መንገር የምፈልገው በዋናነት ከቴብሉ ግድግዳ ላይ ትልቅ እዚህ ጋር እንደምታዩት ክብ መስታወት ወይንም ደግሞ ፎቶ ፍሬም የተለያዩ የዋል አርት ስታይሎችን ማድረጉ ዋነኛ የማሳመሪያ መንገድ ነው። ሌላው ደግሞ የማሳመሪያ እቃዎችን ቴብሉ ላይ ማስቀመጥ ነው እዚህ ቪዲዮ ላይ እንደምታዩት። ስለዚህ ይሄ ቦታ ከጥቅሙም ባለፈ ላይናችን የሚያምር አካባቢ እንዲሆን በተለያዩ መንገዶች ያዘጋጀኋቸውን ላሳያችሁ።